ሰራተኛ ፈልጌ ነበር የመጣሁት። እሺ ደሞ መጣሽ? አንቺ ጋር ቆይ ሰራተኛ ምንም አይበረከት። ምንም እየሰሩልኝ አይደለም። አሁን ከሳምንት በፊት አይደል እንዴ ያስገባውልሽ እንዴ? በጣም ጭቅጭቃና ታሰራም በቃ ስልክ ላይ ነው ያለችው። ይሄ እነሱ ችግር ሳይሆን የራስሽ ችግር ነው። ሁሌ በቃ እንዴ በየሳምንቱ ሰራተኛ እንዴ ያሰለችሽ ምንድነው? እንዴ አንተ ስራ አይደል እንዴ? እንዴ ቢሆንስ ታዲያ? እነሱም እኮ ይማረችዋል። ምን ሆነሽ ነው? እንዴ ለማንኛውም ሰራተኛ ካለ አምጣልኝ። ካለ ስራ ማን እንደሚያገኝልሽ እናያለን። እስኪ ሄደሽ ፈልጊ፣ እሱን እናያለን። ሰምቼ ደግሞ ጃክ ያለች እንትንሽ ማማረፊ ውይ፣ እና ታርፊም ስራ እየሰራው ምናምን ያንቺ ልጅ እንዳሁን ያምር ይመታሻል። ሄሎ ክብረ። ሄሎ ዜድ፣ እንዴት ነህ? እንደው ልጄን ይህን ክረምት የምትጠብቅልኝ ሰራተኛ ታጣለህ? አረ ዜድ፣ ለአንቺም የሆንም አንድ ሰራተኛ አላጣም። ተያዥ ወንድሟ ክፍለ ሀገር ስለሄደብኝ ነው። ብታይ 4 ዓመት አንድ ቤት አስቀጥረህ ያለምንም እንከን ሰዎቹ ወደ ውጭ ሀገር ስለሄዱ ነው እንጂ ከዛ ቤት በጭራሽ አትወጣም ነበር። ወንድሟ መች ነው የሚመጣው? ቢበዛ ወይ 2-3 ወር ነው። እሺ በቃ ወንድሟ እስኪመጣ ድረስ መታወቂያዋን ኮፒ ታድርግና ደሞዟን ተነጋግረህ እኔ ጋር ትግባ። ወንድሟ ሲመጣ በደንብ አናግረዋለሁ። እሺ እሺ እሺ። እሺ ለምንድን ነው መቀጠር የፈለግ? ያው ቤት መጠበቅ፣ እንጨት ማፍለጥ፣ ያው የተገኘውን እሰራለሁ። አሁን እኮ ታውቃለህ ወንዶች እንደ ድሮ አይፈልጉ። ለምን ስባል ጠቅላላ የገቡበት ቤቱ እንዳለ ሴቶቹን እየፈጇቸው አላስቀምጥ እኮ አላችሁ። ኧረ ምን በወጣኝ እኔ በሞላ ሴት ምን አልከሰከሰኝ። ለጊዜው ነው እንደዚህ የምትለው? እባክህ ሴቶቹን ካያቸው በኋላ ሀሳብን ትቀይራል። እስቲ ለማንኛውም ስልክህን ልያዘውና እስቲ ስራ ፈልጌ እደውልልሃለሁ። አታስቸግሪኝ። ሰላም በቃል በለም አልበለም በቃል በለም ላምሬ አታስቸግሪኝ። ሰላም ወይ ተብላልኝ። እኔ የጣርኩት ነገር አለ። ኧረ በይ እዛው በጸበልሽ። እኔ ከጓደኞች ጋር ቀጠሮ አለብኝ። ጓደኞቹ ከልጅ ይበልጡብሃል። ባለፈው የመጣሁልሽን ሰራተኛ አንቺ አረሽ ናትሆን ምልሽ አባረሻት። የራስሽ ግን ይበልሽ። ልጅ መያዝ የማችን ልጅ አልክታልኝ ግት ነው ትለኛለ እንዴ? እስቲ አሁን ደግሞ በጠዋቱ ልንጨቃጨቅ ነው? ምን ትለኛለች ሴትዮዋ? በእናታችሁ የራስ ጉዳይ ነው የሚመለከተኝ።
ምንም አያሳስብም፣ አገኘዋለሁ። በአጭር ጊዜ ውስጥ ነው የማገኘው። እኔን አታምኑም እንዴ? ነው እንዴት ነህ ጌታው? ይህን ጌታውን ተው ስልሽ አልሰማልሻል? ለምዶብኝ እኮ ነው። እሺ፣ አሁን አንድ ቆንጆ የተገኘልሽ ስራ አለ። ደህና ትከፍላለች ደሞዜ። ለእሷ ትጨነቂ፣ ትከፍልሻለች። አንድ ጻን ልጅ አለቻት፣ እሷን መንከባከብ ነው። ከቻልሽ ደግሞ ምግብ ትሰሪላታለች። ትምህርት የላትም እንደ ህፃኗ ነው። አየሉ ትምህርት ቤት ትገባለች፣ ግን ጊዜው ክረምት ስለሆነ ቤት ናት። ጥሩ ስራው የሚሄድ ይመስላል። 3500 ትክፈል። ምን 3500 ብር? ትቀልጃለሽ እንዴ? ያለ ተያዥ እኮ ነው ማስገባሽ። ረሳሽው እንዴ? ተያዥ አለኝ፣ ሊያውም የኮራ ተያዥ። ክፍለ ሀገር ሄዶ ነው መጠበቅ እችላለሁ። እሱ ሲመጣ 5000 ነው መቀጠል። እንዴ ላባችንን እኮ ነው ጠብ የምናደርገው። ወይ ጉድ! ዘንድሮ እኮ የሚገርም ነው። ከአሰሪው ሰራተኛው ነው የሚንጠባረረው። በይ እንድትከፍልሽ አረጋለሁ። ፊስታልሽን ይዘሻል? አዎ። በቃ እንድትከፍልሽ አረጋለሁ። ምጣሽ እና እንዴት ነሽ? ያው ያልኩሽ ልጅ እሷ ነች። ደሞዝ 3500 ነው የምትለው። ችግር የለውም ደሞዝ። ስምሽ ማን ነው? አየሉ። እሺ፣ እኔ ዘሪቱ እባላለሁ። ልጄ እሷ ናት። ያምሮት ትባላለች። ያው ትንሽ እስከምትለምድሽ ድረስ ልትነጫነች ትችላለች። ዋናው ስራሽ እሷን ማብላት፣ እሷን መንከባከብ ነው። ያው ከለመደችሽ በኋላ ምንም አትልም፣ ብዙም አታስቸግርሽ። ከቻልሽ ለእኔና ለባለቤቴ ታበስልልናለሽ ምግብ፣ ካልቻልሽም ችግር የለው። ዋናው እሷ እንድትንከባከብልኝ ነው የምፈልግ። እሺ፣ ችግር የለም። ወንድምሽም ማናገር እፈልጋለሁ። እስከዚያ አንቺ መታወቂያ ኮፒ ማድረግ እፈልጋለሁ። ውይ፣ እንደው መታወቂያ እንኳን የለኝም። በቃ እሺ። ወይ አንቺን ፎቶ ላንሳሽ? በቃ እኔ ሊዳር እሺ፣ ያንተን ትራንስፈር አደርግልሃለሁ። እሺ፣ ተባረክ። እሺ፣ አመሰግናለሁ። እሺ። ዜድዬ፣ ምን ሆነሽ ነው አስር ጊዜ ስልክሽ የምታዩ? አንድ ሳምንት ማለማመድ ነበረብኝ። እንዴ አንቺ ደግሞ ሶስት ቀን ሙሉ አብረሻት አልነበርሽ እንዴ? በዛ ላይ እንዲሆነሽ ለሚያይሽ እኮ ልጅሽን ተሻት ወተሽ ማታቂ ነው የምመስይው። እኔ እንጃ ብቻ አላቅም፣ ልቤን ፍርሃት ፍርሃት እያለኝ ነው። ባልሽ አለ አይደል እንዴ? ከሚሰራበት ቀን ማይሰራበት ቀን ይበልጣል። አንድ አፍታ ገብቶያቸው ማ ሀብትሽ ነው የሚያያቸው። ሌላ ይቅርና ሽንት ቤት ደርሼ ልምጣ አንድ አፍታ ልጆቹን ያዝልኝ ብለው አይደል እንደነዛ ስማቸው የማይታወቁ ጓደኞቼ ጋር ደርሼ ልምጣ የሚሉ። እኔም እኮ ያንቺን ትዳር እያየሁ አሁንስ ልጅ መውለድ እየፈራሁ ነው። ተሼ ምን ውለድ እያለ ይጨቀጭቀኝ። መውለዱ እሱ ልጅ ልጅ እኮ በረከት። የእኔም ቤት ጉርታዩና ይልቅ ባልሽ ጥሩ ባል መሆን እንዳለበት አስተምሪ። በዛ ላይ በስጋ ባትዛመድሽም ሁለት ዓመት በላይ ቆየች እህት የሆነ ሰራተኛ አለች። እሱስ ልክ ነሽ። እስቲ ያስብበታለሁ። ጽጌንማ ማንም አይወስድብኝም። አግብቼ ልውጣ ብትለኝ እንኳን አሳድግኝ ብያት መውጣ ነው ይመስለኝ። ይህንን ዲ አልገባሽም። ሳት ነግሪያት እኮ ነው የምትረዳሽ። በዛ ላይ ቤተሰቦቿም ልክ እንደ ቤተሰቦች ናቸው። ሽሮ አስፈጭቶ ይልኩልኛል፣ ቂቤ ማይልኩልኝ ነገር የለም። እሱ ቀርቶብኝ ልጄን በአግባቡ ብቻ እንዳይከፋት ተንከባከቢያት።
ብትራቀም ምን አድርጊ ነው የምትለው? ኦ ሄሎ ሄሎ አየሉ፣ ምን ሆነሽ ነው እስካሁን ስልክ ስደውል ማታነሹ? አዎ በሰላም ነው እቴ። ላምሪን እኮ ያስተኛዋት እንዳረብሻት ብዬ ነው። እሺ ምሳዋን በላች? አዎ። ልብሷን ቀየርሽላት? አይቲ እንደው ዝም ብለ ይጫናነቃሉ፣ በደንብ እየተንከባከብኳን ነው። እሺ በቃ የምትፈልጊው ነገር ካለ ምንም ይሁን ምንም ደውይልኝ። እሺ ካርድ ሞላልሻለሁ። አስመልጥ የዛሬ ስራ ደግሞ ዝገት ነው። አሁን በዚህ ጭንቀት ላይ እቤት በገባ ልጆቹ ይባስ ጭንቀት ነው የፈጥሩብኝ። ትልቋ ጨውተኝ ስትል ትንሿ ደግሞ አብለ ካላስተኛኝ ትለኛለች። እና ይሄ ደስ የሚል ነገር እኮ ነው። ምን አለ ልጆቹንስ ገብተህ ብታጫውታቸው እነሱም ደስ ይበላቸው። ወንድሜ እኔ ማጫወቱ መች ጠፋኝና ነው። ከለመዱ አለቅሳሉ። ካለቀሱ ደግሞ ሚስትየው ስራ ነው ብትታ ቢሆን ቤት ቁጭ ብላ ጫውታቸው ሞልቶ አይቀርም። ይህ ደግሞ ከእሷ ጋር እንደዚያ የጭንቀት መግባት አልፈልግም። እኔ ከአንተ አላቅም ሀብታም። ልጆቹን መያዝና ማጫወት መልመድ አለብህ። ምን በወጣኝና ሰራተኛ እያለ ወይ ሰራተኛ አንተ ያልወደደልህ እነሱ ሊወድላቸው ነው እንዴ? ልጆቹን ምን አለ ብትይዛቸው ብታጫውታቸውም ደስ ይላቸዋል እኮ። ይልቅ ጓደኛውን የሆነ ቦታ ሄደን ዘና እንበል። ይገትርሻል እንዴ? መጣሽ እንዴ? ሽንት ወዴ ሄደሽ? አሸኝም እንዴ? ሄጂ ምን አለሽ? እሺ ብለሽኝ እራት በልተሽ በዛው ተጫውተሽ ብትሄጂ ወይ? ሰላሜ እራት መብላቱን መጫወቱን መጠላውኝ ብለሽ ነው? ከአምሮቴ ጋር ገና በደንብ አልተላመዱ፣ በጊዜ መግባት አለብኝ። ዝም ብለሽ ስታካብጅ ነው እንጂ ስደውላት እያጫወተቻት ነበር እንዴ? ሰላሜ በጊዜ ብገባ ነው የሚሻለኝ። ሀብትሽም አመሻለሁ ብሎ ደውሎልኛል። ወይ ሱሶይ ስራ ሲኖርም ሳይኖርም ማምሸት ነው በቃ። የእሱ ነገር ግራ የሚያጋባ ነው እባክሽ። አሁንማ ለማውራት ራሱ ፈቃደኛ አይደለም። ወይ ተሺ እንዲያወራው እናርግ እንዴ? አረ በፍጹም እኔ ራሴ አወራዋለሁ። ካልሽሽ በቃ አስቸገረችሽ እንዴ? አይ እንደው በጨራሽ ትንሽ ተነጫነጨች እንጂ ብዙም አልከበደኝ። ዛሬ ገላዋን የምታጠብ አለባት። እኔ ልጣባት፣ አንቺ እራት አቀራርብሽ። እሺ ምንድን ነው ደግሞ የመሰልሽው? ዛሬ ምን ሰሪ ነው አልሽው? ታዩ ጋር ኩኩሉ ስንጫወት ነበር። ኩኩሉ ስትጫወች ነበር? ወይኔ ገላሽን ትታጠቢያለሽ። እስካሁን ለምን አልተኛሽም? ቸልተኝነት የሚያጠቃው ባሌ ውጭ ስለሆነ እሱን እየጠበቅኩ ነው። ሲድ አሁን በዚህ ሰዓት ደግሞ እንጨቃጨቅ? መነጋገር መጨቃጨቅ ሆነ እንዴ?
አሁን ለማንኛውም እንቅልፍ ይመጣል። አጭቅጭቂ ሀብትሽ ኧረ እባክህ ተነስ። ቁርስ በልተን እኮ ተነሳንና ሀብትሽ ይኸው ተነሳሁልሽ። ከዛስ ሱቁስ? አይ ሴትዮ ስንት ነገርሽ ከስሩ አላልኩሽ አይደል? ተፍ ተፍ በልና አስመልሰው። ወይ ተፍ እንዴት ሲያወሩት ቀላሉ። እኔም እኮ አንተ የሆንከውን ነገር ሆኛለሁኝ። ብዙ ነገር አድርጌ ነው ገበያውን የመለስኩት። ረዚድ ምንያት ሻው እንደዚህ በጠዋት ደግሞ እንጨቃጨቅ እንዴ? አዎ እንግዲህ ለዛሬ ይህን ታልተጨቃጨቃችሁ በቂ ነው። ልክ ነው ሻየሉ፣ ያንቺ ቦታሽ ነው። ወቂ ሀብታም ይበቃል። እሺ ይኸውልሽ ሻየሉ፣ ከፈለግሽኝ ስልክ ደውይልኝ። እሺ ለምሳም ይሁን ለሱና ላንቺ አለ ለላምሪ ብቻ አስር። እሺ እሺ ትይ። ንገሪኝ ንገሪኝ። ተጨነኩ እኮ ዜ ሀብታሙ ሰላሜ ይነሰ። ቆይ እሱ ምን ሊሆን ነው የሚለው? አላበዛውም እንዴ? እኔ እንጃ አላውቅም። ተረጋጊ አንቺ እሺ፣ እንዳታለቅሽ ተረጋጊ። አረ ፈጠረች ልጅ ዝም አስቢልኝ እንዴ! በገዛ ቤት አትረፍ ነው እንዴ የምትሉኝ? ምን ነው ጋሽ እያጠፋን እንዴ? እየተጫወት ነው እንዴ? ቆይ በገዛ ቤት የት ልሄድላችሁ? አረ እርሱ ምን በወጣሁት እንደው አይሆንኛ እንወጣለን። አረ እናንተማ ፈንጩበት እንጂ ለምን ትወጣላችሁ? በዚህ ያው ልብስ አምጪልኝ። ልደቅ ይልዛ እዚህ ቤት መኖር ነው ያስጠላኝ። ነውስ እሱ አንድ ቀን እንኳን ሰላም አይውልም። እዛው ጓደኞች ጊዜ ትንሽ ልዝናና እንጂ እንዲህማ እንዛለቃት። ቆይ ይህችን አጋጣሚ ይጠቀማል። የህግ ያለ የፖሊስ ያለ። ይሄ እኮ ፖሊስ ጣቢያ አይደለም እኮ። ያ ያለ አይኔ ለዛ የዳረከኝ አንድም አንተ ነህ። ውጭ ሀገር ሄዳል ተብላል ነበር እንዴ? ክፍለ ሀገር እንጂ ውጭ ሀገር አልሄድኩም። ዘመድ ሞቶብኝ ለቅሶ ከባለቤቴ ጋር ብንሄድ የሚስት ያልቀራት የኔ ያልቀራት ቤቱን ባዶ አድርጓ ጠበቀች። ምን ፈዘ ታየኛለህ? የተሰረኩት እኔ እያለሁ አንተ ትፈዛለህ? ቆይ ፖሊስ ጣቢያ አመልክታችኋል? እነሱማ ቀለዱብን እንጂ ምስክር ይዛችሁ ነው አሉ። ምን ማለት ነው ምስክር? እኛም አልገባንም። ሄሎ ሄሎ፣ ጌታው ውጣና አውራኝ። ወዴት? መጥቼ ከምጨርስ ወጣ አውራኝ። የዛሬው ቀን ደግሞ ምን የተረገመ ቀን። ማን አንተ? ገብሬ ነኝ፣ ያየሉ ወንድም። ምን ያስገባሃት ቦታ ሂጅ፣ ነገር እቆሰቁሳለሁ ካልክ
መጨረሻ ያምር። አንተንም ባለቤትህንም ጭንቅላታችሁን ነው ማፈርሰው። አትርበትበት ወደዛ። ልጅቷ በሰላም ስራዋን ትስራም። አሁን ተረጋጋሽ። እድሜ ለአንቺ አሁን በጣም ደህና ነኝ። እንዳልኩሽ አድርግሽ፣ እቤት ከመግባትሽ በፊት ውጭ አናግሪ። ብር የሚያስፈልገው ከሆነ እንደምታግዥው ንገሪ። እንደዛ አደርጋለሁ። ካልሆነ ግን ያው ልጄን ክፍለ ሀገር እናቴ ጋር አስቀምጣትና ሱቆ የአባቴ አደራ ስለሆነ በደንብ እሰራበታለሁ። መጀመሪያ ይሄን አድርጊና ከዛ እናትሽ ጋር መውሰዱ ጥሩ ውሳኔ ይመስለኛል። እሺ እስቲ ትሰማኛለህ? ፋይሉ እኮ ጠፍቶ ነው። የእሷም የወንድሟ ማድራሻ እኔ ጋር የለም። ወደዚህም ደግሞ መታታቀም ፋይሉ አንተ ጋር የለም። የምታወቂውን ኮፒ ከሳጥን ውስጥ ይዛን የጠፋችው። እኔ ጋርም ያለውን ፋይል እሷ ትሆናለች። ውስ አታመልጠኝ፣ አንተንም አለቅ። ወቸው ጉድ! በሁለት ወገን እኮ ተንገበገብን እኮ። ገላሽ ላይ ግን ትንሽ ልብስ ጣል ብታደርጊበት ቆንጆ። እሺ አባዬ፣ ደህና ነህ አይደል? ወይ የኔ ፍቅር ደህና ነኝ በጣም። ምን ነው? አይ ምን ትንሽ የተቆጣ ትመስላለህ። አልተቆጣሁም። እሺ ማክያ፣ ትንሽ ደክሞኝ ስለመጣሁ ነው። ሂጂ ካየሉ ጋር ምሳ ብይ። እሺ በዛው ተጫወች። ሄሎ ዜድ። ሄሎ አብቱስ፣ እንዴት ዋልክ? ደህና ነኝ። እንዴት ነሽ አንቺ? አለሁ። ልጅስ? አሁን ተጫውታ አየሉ ምሳ ልታበላት ግዛት ገባች። አይ ጥሩ። ላውራ ፈልጌ ነበረ ከስራ ስወጣ። በጣም ጥሩ። ሱቅ እመጣለሁ። እሺ። Mm-hmm.
ዘዲያቶችም እንዴ? ሀብትሽን እየጠበቅኩ ነው። እዚህ? አዎ፣ ካፌ ከምናወራ እኮ እዚህ ይሻላል ብዬ ነው። በቃሽ፣ እኔ ልሂድ። ቻው። ቻው። እሺ። ወይኔ ወይኔ ወይኔ! ምን ነው እሺ? ስልኬ ሳንቺ የምን አለው ሳሎን ነው? ሂጂ አምጪልኝ። ኧረ እኔ እርቃኔ ነው። ዘይት እኮ ቀጥረኝ ነበር። ጉዴ ፈላ። ይቅርታ ማሪ፣ አስቆየሁሽ አይደል? ምን ሆነ ነው? ብታይ ሳላስበው እንቅልፍ ይዞኝ ሄደ። ግን ምን ሆነሽ ነው እንደዛ ቸኩለሽ ይጠራሽ? እንድናወራ ስለፈለግኩ ነው። ማለት ስለምን ጉዳይ? የኔን ያንተ ጉዳይ በጣም እያሳሰበኝ ነው። በየቀኑ ጭቅጭቅ ሆኗል ስራችን። አንድ ቀን እንኳን ተስማምተን አውርተን አናውቅም። ታዲያ የኔና ጭቅጭቅ እኮ የመጣው የኔ ኪሳራ ውስጥ መግባት ነው አይደለም? እሱን ከሆነ እኮ ማስተካከል እንችላለን። አይደለም ለዚች ይቅርና ከዜሮን ብንነሳ ማስተካከል እንችላለን። በዛ ላይ ወጣቶች ነን አይደል? ልጅ ስላለን ኃላፊነት አለብን። ሁሉንም እናስተካክለዋለን። እሺ፣ እውነትሽ ነው። በቃ ከዚህ በኋላ ልንጫነጭ። እሺ፣ ለስራ የሚያስፈልገውን ብር አዘጋጅቼልሃለሁ። ይህን ብር ለሱቁ የምትፈልገውን ነገር እንድታረግበት። ዜድዬ፣ በቃ አንቺ ለእኔ ማሰብ አታቆሚም አይደል? አመሰግናለሁ በጣም። እሺ ደግሞ ውድሽ ታውቂያለሽ፣ ደግሞ ናፍቀሽኝ ነበር። መታረቅ ደግሞ ምኑ ደስ ይላል? እስኪ ወሬኛ ሄሎ ገብሩ፣ ምንም ነገር እያሰብነው እንዳለው መንገድ እየሄደ አይደለም። ምን ማለት ነው? ሰውየው ሴታ ሴት ነገር ነው። ተሚስቱ ተታርቋል እኮ ነው የምልህ። ተፈጠረ ካልሽው ነገር በኋላ ነው? አዎ። አትደናገጪ። ፊት ለፊትሽ ልታገኛቸው የምትችያቸውን ንብረት ካለ አስተካክለሽ አድርጊ የምልሽን ታደርጊያለሽ። እርጉም ማውራውን እያንዳንዱን ነገር ሰምተሻል? ልጅሽ ምን ትሆናለች?
ደግሞ አታነሳም። በእናትሽ እያስተኛቻት ይሆናላ። በእናትሽ ልጅ ምን ሆና ነው? አረ ምንም አትሆንም፣ ተረጋጊ በእናትሽ። ገንዘብ ጌጣጌጥ ይዘሽ ውጪ። አንቺ ደንቆሮ ይሰማሻል? እሺ እሺ እሺ። ኧረ በስመ አብ ወልድ፣ አንተ ምን አይነት ቤት ነው ያስገባኝ? ያላስተረፈኝም እኮ የውስጥ እንዲህ እንደፈነከተኝ። ምን ስትሰራ ነው የፈነከተ? ሚስትየው ናት እንጂ ያስተኮሰች። ደግሞ ሚስትየው ጋር ምን ትሰራለህ? ምን እሰራለሁ? ይኸው ልጅ ነህ ብዙ ስራ ትስራ አለችኝ። እኔ ደግሞ እችላለሁ ከፈለግሽ ላሳይሽ አልኳት። ከዛ በባዶ ሜዳ ዝም ብላ ትደነፋል። ምን ለአንተ ጋር ነዋ ችግሩ? እሺ አትልም እኮ እሺ ብዬ ነበር። አንተማ ምን ወይ ጉድ ዘንድ በልተነሰ ሆስፒታል ሰ ሴትዮማ በጤናው አይደለም ስልኳን የማታነሳው። ልጅ የሆነ ነገር ሆናለች ወይ? ካልሆነ ደርሰሽ ትመጫለሽ እንዴ? እንደዛ ይሻላል። እዚህ ቁጭ ብዬ ከሚጨነቅ እንደዛ ይሻላል። በቃ እኔ እልሻለሁ። እሺ ተረጋጊ። እንዴ ሊፈጠር ቻለ? እርጉም ማውራውን እያንዳንዱን ነገር ሰምተሻል? አዎ ሰምቻለሁ። ሁሉንም ነገር ለማየ ነው መንገራት። ምንም ታላስበው ነው ገብ። ስራሽን ሁሉ በጥንቃቄ ይሰሪልሻል። አንቺ ሊመልክሽን እንደተንዘላዘልሽ። ምንም ታላስበው እኮ ነው የሆነው። ምን ታላሰው ትለኛለች? አሁን ምን ይዘሽ መጣሽ? ላላ ጥሩ ባይሆን ነይ ተካታይ። በጣም ቆንጆ ምሳ ነበር የጋበዝክ። እኔ የምልህ ግን ቅድም ስራ ስንጨርስ ምነግርህ ነገር አለ ብለኸኝ ነበር። ምን ነበር? አንተ ኃጢአት ማውራት እንደዚህ ይከብዳል ማለት? ማን? ጎረቤቴ ነው። ደግሞ ምን ፈልጎ ደወለ? አንሳው፣ አስፈላጊ ነገር ሊሆን ይችላል። አልክት ወይ የልማት ወይ ትቦ ብር አምጣልኝ ይሆናል። እንካንሳና ሀብታም ወጥቶ ነው መልሶ ይደውላል በለ። ሄሎ፣ የምን ችግር? ምን? እሺ መጣን መጣን። እሺ ሀሰን፣ ምንድን ነው? መሄድ አለብን። ነገር እንጂ ጃስ፣ ልጆች ምን ሆነ? መሄድ አለብን። ምን ተፈጥሮ? ነገር እንጂ ሀሰን፣ ነገር እንጂ ልጆች ምን ሆነዋል? ሀሰን ሀሰን
የሚሆነው? ምንድን ነው የሆነው? ነገሩኝ እንጂ ሰራተኛ በስንት ሰዓት እንደወጣች አያትም? አረ በጭራሽ ማን አይቶት። ቀደም ዜድስ ጮኮ ነው ተሮርተን ስንገባ ወድቃ ያገኘናት። ለፖሊሶቹም እኮ ቃላችንን አሁን ነው ተቀብለውን የሄዱት። ይገባኛል እኮ፣ ግን እንዴት ነው እቺ የምታክል አንድ ፍሬ ልጅ ገላ መደብቋ? ግራብ ይገባኝ እኮ ነው። የፈለገ ምንስ ቢሆን እንዴት ምንም ማታውቅ አንድ ፍሬ ህፃን ልጅ ለእንዲህ አይነት ድርጊት ትፈጽማለች? እረ እኔ አላቅም። ሰው በጣም ተጨካክኗል። ማንን አምነን ለማን ልጃችን እንደምንሰጥ እንኳን እኔ አላቅም። እውነት እንዴት እንደሚበረቱ ራሱ እኔ አላቅም። ያ አላህ፣ ምንስ ቃል ነው ወገኖችን የሚያጽናን? አልተኛህም እንዴ ገብርዬ? እኔ እንደው እንቅልፍ ከየት ይመጣል ብለሽ ነው? እሱስ ልክ ነህ። እኔም አልተኛው እንደው ልቤን ጭንቅ ይለኛል። ይልቅማሽ አሁን እዚህ መቆየትም አንችልም፣ ወደ ቀያችንም መሄድ አንችልም።
ስለዚህ የሆነ ሀሳብ እያሰብኩ ነበር። ይህን የጦስ ለአንተም ተረፈ አይደል? ምን ያለው ጦሰኛ ነ? አይተ አትጨናነቂ፣ ይልቅ እሱን ተይውና አንቺ ተኝ፣ እኔ ከምተኛ ይህን ቦርሳ ቁጭ ብዬ በጠብቆ ይሻለኛል። እንደው ገብርዬ ስጋት ነው እንጃ፣ ማን ይነከዋል? አናተኛ ይልቅ ነው ብለሽ ነው? ኧረ ተይው አንቺ ተኝ። እንደሆነ እሱን ቁጭ ብዬ እየጠበኩ ብትቀመጥ ይሻለኛል። በሉ እንግዲህ አይዟችሁ፣ በርታ፣ እግዚአብሔር ያጽናችሁ። እንመጣለን። እንዴት አደራችሁ? ሰላም አደራችሁ። እንዴት ነው? በረታችሁ? ምግብ አልበላለች እኮ። እውነትሽን ነው? እህል ከቀመሰች ሶስት ቀን ሆናት። እባክሽ የኔ ልጅ ትንሽ ቅመሽ እስቲ። ልጄ፣ የኔ ልጅ፣ እኔ አፈር ብል ትላክልሽ። ብቻዋን ጫካ ውስጥ አልኳት እኮ ልጄ፣ ብቻዋን መሆን እኮ ትፈራለች። ሞት ትፈራለች እኮ ልጄ። ትርስቲ ማየ ወይም እስቲ ስቲ ላስተኛ። ኧረ እባካችሁ እባካችሁ፣ እናንተ ሰዎች ስለ አላህ ብላችሁ ሀዘናችሁን ቀንሱ። ልጅቷ እኮ ገና ልጅ ነች፣ ጀነት ነው ማረፊያ። አንተም ብትን በርታ ብላ ሀብትሽ ይግድል። እሷን አብርቱል፣ እኔ ህግ ዳኘኛል። ህግ ማይዳኘኝ ከሆነ ደግሞ ለበቀል አላንስ። ተው ተው ሀብትሽ ተው፣ በቀል ያላህ ነው፣ መረጋጋቱ ነው የሚሻለን። የኔ ልጅ በቀል ለማን ይጠቅማል ብለክ ነው? ለማንም አይበጅም። እባካችሁ በርታ በሉ። ወይኔ ክብረ፣ ከደላላነት ወደ አሸባሪ ቡድን ልቀላቀል። ማን ናችሁ? ፖሊሶች ነን። ፖሊስ ዘግተናል። አገልግሎት ፈልገን ሳይሆን ልናናግር ፈልገን። አልገባኝም፣ ምን ነበር? በዚህ ደላላ ስራ ከተሰማራ ምን ያህል ጊዜ ሆነ? 7 ዓመት። በጣም ረጅም ጊዜ ነው። አዎ። ታዲያ ምን ልርዳችሁ? በዚህ ሳምንት ውስጥ እዚህ አካባቢ በሰራተኛ ተገድሎ ይጻል ይሰምታል? አዎ፣ በጣም ያሳዝናል። ስሜት የሚጎዳ ተግባር ነው የተፈጸመው። ከዘሪቱ ጋር ትተዋወቃላችሁ? አዎ፣ እንተዋወቃለን። ሰራተኛዋ አንተ እንደምታውቃትና መታወቂያ ፎቶ ሳታስይዝ እንደገባች እንዲሁም ደግሞ ወንድሟ ክፍለ ሀገር እንደሆነ ከዘሪቱ ጋር ወርታችኋል? አዎ፣ ግን ይሄ ወንጀል ከመፈጸም በፊት በተደጋጋሚ ለእሷ አስደውላት ነበር። የእሷም ስልክ አይሰራም፣ ወንድሟንም ማግኘት አልቻልኩም። እዚህም ያለው እንዳለ ፋይል በጠቅላላ ጠፍቶብኛል። እርግጠኛ ነህ? አዎ፣ እርግጠኛ ነኝ። ዜድዬ በእናትሽ ሀዘንሽን ቀነስ አድርጊው። ያጣነውን ነገር ባሰብን ቁጥር እኮ ሌላ ነገር ነው የምናጣው። እስቲ ምከሪያት፣ በእሷ ባሰብኩ። ዝም በለኝ አንተ፣ ዝም በለኝ። ጠንካራ አባት ልትሆን ትችላለህ፣
እኔ ግን ለልጄ ማልቀሴ ሰነፍ የሚያደርገኝ ከሆነ አለቅሳለሁ። ተውኝ በቃ፣ ለምን አትተውኝም? ተውኝ ላልቅስበት። ምላብትሽ ሀዘን ላይ መሆን ይገባኛል፣ ግን እባክህን ስላለህ ብለህ አንዴ በረንዳ ላይ ወጥና ምንድን ነው እዚያ አታወራኝ? ባልተረጋገጠ ነገር ዘሪቱን ከምትሰማ አንድ ወተና እሱ የተሻለ ነው። ዜዲ የመጣሽ ስልክ አውርጅ። ሀዘናችን ገና ሳምንት መሆኑ ይገባኛል፣ ግን ምንም እንቅልፍ መተኛት አልቻልኩም። ቢያንስ ጠይቄ ተረጋግቼ ልተኛ ብዬ እኮ ነው። ማለት ምንድን ነው ጥያቄ? ባለፈው ምሳ ከበላም በኋላ ጎረቤት ከመደወሉ በፊት ኃጢአትን ከሰሩት ቢናገሩት ይቀላል ብለኸኝ ነበረ። ምን ለማለት ፈልገህ ነው? አልገባኝም። ከአምሮት ሞት ጋር የሚያገናኘው ነገር አለ እንዴ? ወይኔ ቻለ መኔ ሴጣን ሰራተኛ አለ? አዎ፣ ማለት ይሄ ነገር ከመፈጠሩ ከአንድ ቀን በፊት ወይኔ ምን ነው ስልክ ሳንቺ የምን አለው ሳሎን ነው ሂጃም ጭልኝ ካራኒ ርቃኔ ነው ዘይት እኮ ቀጥረኝ ነበር ጉዴ ይፈላ እንዴት ዘሪቱ ላይ ተማግጣለህ አሁን እኔ ቅሌ ሳይሆን የሚታይ ልጄን እኔ የገደልኳት ያህል ነው እየተሰማኝ ያለው። እንዴት ማለት አልገባኝም። ምክንያቱም ይህ የተፈጠረ ቀን ማታ ከዘሪቱ ጋር ታርቀን ቤት ገብተን ነበር። በማግስቱ ከቤት ስንወጣ አየሉ ሁኔታዋ ትክክል አልነበረም። እና ሰራተኛዋ ነች ማለት ነው ለአምሮት ነው የገደለቻት? ታያለሽ፣ ሰፈሩ ሀገሩ ቄው እንዳለ ስላንቺ ግድያ ነው የሚያወራው። እሺ ቆይ ምን ይሻላል? በተቻለ ፍጥነት ከዚህ ሀገር መውጣት አለብሽ። ወዴት? አላገልሽም፣ ብቻ ከዚህ ሀገር መውጣት አለብሽ። ደላላው ወደ 300 ሺህ ብር የሚሆን ጠይቆኛል። ስለዚህ ከዛ ቤት ያወጣሻቸውን ነገሮች እንዳለ አምጥተሽ ተስጭኛለሽ። እሺ ቆይ አንተስ መጀመሪያ ስለኔ አታስቢም ነበር እንዴ? አሁን በእናትሽ አታበሳጭኝ፣ አታናጅኝ፣ ስጭኝ በቃ ቆይ።
ሰውዬ በቀላሉ መቶ የለብንም። አዎ የሰው ኃይል መድበን እንዲከታተሉት ማድረግ አለብን። አንድም ያውቀው ነገር አለ ለሱ የፖሊስ ላይ ጠቅሞ ምን እንደማድረግ ነው ያውቃለሁ። በዚች በሁለት ቀን ውስጥ አረጋግጣለሁ። ኮማንደር ምን ልታደርግ ነው? ትንሽ ጊዜ ጠብቀኝ። አንችለት እንጂ ተይዋላሉ። አንቺም እሱም በዚህ ጉዳይ ላይ ተጨንቃችኋል። ስለ አንቺ አሳስቦት ነው የሚሆነው። ከነሻ ከዚሁ ልግን በሄድ ይሻለኛል። ሽሽ ግዴ ለምራስ ሄዳል። ግዴ ልሽሽ ሰምኝም ሰላም፣ እንደደንገጥሽና እንደፈራሽኩ ይገባኛል። የፈራው ከመሰለ ከዚህ በላይ የበለጠ አታስፈራኝ፣ ተመለስ። እንዴት ነው የምታስቢው አንቺ? እኔ በዚህ አንድ ፍሬ ልጅ ሞት የተደሰትኩና ሚስጥር እየደበቅኩ ነው? እንዴ የተደሰትክ ባትመስልም ግን የጓደኛ ሚስጥር ደብቃ። እኔ አልደበኩም። እና ታዲያ ለምለ ዘሪቷን ነገርካት? እንዴት ነው የምታስቢው አንቺ? በዚህ ሁኔታ ሁለቱ ቢጣሉ ምን እንደሚፈጠር አታውቂም እንዴ? አንዳቸው ለአንዳቸው ከሀዘናቸው መገራት አለባቸው። ደግሞ ከዚህም በላይ ዘሪቱ ራሷ ልታጠፋ ትችላለች። እባክሽ ሰላም፣ እባክሽ ከባለቤትሽ ጋር ሆነሽ ልትረዱን ይገባል። አውቶ ምን ሰምላኪ? አረ ገብርዬ ስልኩን አንሳው። አይ ስልኩን አያነሳም። ምንድን ነው የሚውጠኝ? ስልኩን አያነሳም። ሰብሰብትችን ምንድን ነው የሚውጠኝ? ምን ቀን ነው እዚህ ውስጥ የገባው? ታውንስ ማነው? ማነው? ደሆንስ ኮሽ ባለ ቁጥር ነፍሴ ትለቅ ቀመስ ውስጥ የገባሁት። ሄሎ አሰን፣ ይቅርታ በጠዋት ስለደወልኩኝ። የዛች አረመኔ ስልክ ተከፍቷል፣ ግን በተደጋጋሚ ቢደውልም ስልኳ ተይዞ አይለኛል። እሺ እሺ፣ ቴክስት አደርግልሃለሁ። ምን ነው ገብርያውንስ? ምን ውስጥ ልገባ ነው? እሺ ሆነ እኔ ምን ይሻል? ምን ነው ባዶ ቤት ውስጥ? ወይኔ ይሻለኛል።
ጉድ አደረከኝ ገብሬ። ያው ብዙ መረጃዎችን እስካሁን ሰጥተኛል። ልጅቷን ግን ፎቶ ባሳይታ ቃታለ? አዎ በደንብ ለያታሉ። ያቺን የሰይጣን ቁራጭ እርግጠኛ ነህ? በደንብ አዎ አዎ ራሷ ናት። ኮማንደር ያዛቻት? አላዛናትም። በጥብቅ መትፈልግ ነች። የኢትዮጵያን ህዝብ እንባ ያስረጨች አንድ ጻል ልጅ ገላ የተሰወረች ነች። በስመ አብ ወልድ መንፈስ ቅዱስ። ምን ያኔ ኮኛ እንደተቆመን ብትይዟት ኖሮ ይሄ ሁሉ ነገር አይፈጠርም ነበር። አዎ አሁን ካመለከታችሁት ክፍለ ከተማ ሄደን ማስረጃውን እናሰባስባለን። ግን እስካሁን ስለሰጠኝ ማስረጃ ከልብ አመሰግናለሁ። መልካም ቀን ለሁላችን። አመሰግናለሁ። ምንም እስከዛሬ ከሰማኋቸው ሀዘኖች ሁሉ የለየት ያለ ነው። በየሶሻል ሚዲያም ሰማው ጆሪ ቢደፈን መርጣሉ። ይቺ ህፃን ምን ብታረጋት ነው እንደዛ በጭካኔ ገደልቻት ስል ነበር። ልክ ያለ ክስክስ ጓደኛ ነው ንካክቶ በል ያስገደላት። ያ አላህ፣ አረ እባክህ ታረቀን። አሁን መጨረሻው ምንድን ነው የሚሆነው? እኔ የምልሽ ግን ለባለቤትሽ ነግረሽዋል? አዎ ማታ ሁሉንም ነገር አሳውቀዋለሁ። በጣም ጥሩ። አሁን የምሰጥሽን ስልክ እንዲከፍት ታደርጊና በዚህ መልኩ የት እንዳለች ማወቅ ይችላሉ ማለት ነው። ስልኩን ነገር ነው። ቆይ እንዲሞክርላት ንገር። ሄሎ፣ ያለኝ ገንዘብ እንዳለ አዘጋጅቻለሁ። አዎ ግዴታ። ታዲያ ዛሬ ማታ መውጣት አለብኝ። አትጠራጠር፣ ዛሬ ማታ ሱዳን ትገባለህ። ዳህና ስልክህን እንዳዘጋ እደውልልሃለሁ ሰዓቱ ሲደርስ። እንዴ ለምን ዘጋለሁ? እንጀራ እኮ ነው። ጀምሮ እኮ ስልክ አታነሳም። ከዚህ በኋላ ችግርሽን እራስሽ ተወጪ። እኔ ከሀገር ልወጣ ነው። ተው እንጂ ገብረዋ፣ ቀልድ ነው እንደ ያዝከው በዚህ ሰዓት? አረ እኔ ቀልድ አልያዝኩም፣ የምሬን ነው። አንቺ ህፃን ገለሽ ከተማ ላይ እየተፈለግሽ ነው። እኔ ላረግልሽ የምችለው ነገር ቢኖር አንድ ነገር ነው። ይኸውልሽ፣ ቤትሽ ፖሊሶቹ መጥተው እንዲይዙሽ ማድረግ ነው። አሊያም ደግሞ አንቺ ራስሽ ፖሊስ ጣቢያ ሄደሽ እጅሽን እንድትሰጪ ማድረግ ነው። ታተተልኝ እንጂ ገብረ፣ አፈቀርኩሽ ሞትኩልሽ ስትለኝ አይደለም እንዴ ታደግኩበት ተወልጄ ከኖርኩበት ገጠር ኮብልዬ አንተ ጋር የመጣው? እንዴ ሳይ ህይወታችንን ለመለወጥም ሰርተን እንለወጥ ስትለኝ አይደለም እንዴ በየሰው ቤት እየገባው እየዘረፍኩ ለአንተ መስጠት የጀመርኩ? ይሄ ሁሉ እኮ ለፍቅራችን ስል ነው። ወይ ታ ገንዘብ አንጪ እንጂ ያልኩሽ እኔ ሰው ግዴ ብዬሻለሁ። አንቺ ምን ምኑ አውሬ ነሽ? እኔ አውሬ አወደዛ ራስሽ ስራ አወጣሽ። በቃ
ዜድ ወዴት ነው? ወደ እናቴ ቤት። እኔ አልቻልኩኝ። ቤቱ ደምደም እያለኝ ነው። ተይ ዜድ፣ እባክሽ እንደሱ አታድርጊ። ፖሊሶች ይዟታል፣ ፍርዷንም ይሰጧታል። እባክሽ እኛም አንጎዳ። ከዚህ በላይ መጎዳት አለ እንዴ? ልጎዳ ከዚህ በላይ? የአእምሮ ድምፅ እኮ ነው የሚሰማ። መሬት ላይ ተዘርራ እናቴ እርጅን ስትለኝ ነው የሚሰማኝ። የእሷ ድምፅ ብቻ ነው የሚሰማኝ። እንዴት ነው እንዴት ነው ልጅ? ሄሎ አሰል። ምን? ወይኔ አምላክ፣ ምኑን የመሰራች ነው ያሰማኝ። ያቺን አረመኔ ፖሊሶች ይዘዋታል። ያዟት። አሁኑን ውሰደኝ። ልጄን ለምን እንደገደለቻት መጠየቅ እፈልጋለሁ። እሱን ፖሊሶች ነው የሚነግሩን። ጠይቃቸው። ኔ ሚል አልገባኝም። ወንጀለኛን በመደበቅ ተይዘሃል። አረ ዝቶብኝ ነው፣ አስፈራርቶኝ ነው። ዝቶብኝ እኮ ነው። ስለተረዳሽና ስለተባበርሽን በጣም ነው። ችግር የለው፣ የሚጠበቅብኝ ነው ያደረኩት። ባለቤትሽም ቢሆን ትልቅ ውለታ ነው ያለልን። እሱም ቢሆን ስራውን የሰራው ይልቅ ችግር አለ ማለት። የምን ችግር? ዛሬ ቃሏን ስትሰጥ ከሀብታም ጋር የነበራትን ግንኙነት ጨማምራ ተናግራለች። ፍርድ ቤት ሲነበብ ከመስማቷ በፊት ቀድማችሁ ንገሯት ብሏል። ወይ ጣጣ! አሁን ምንድን ነው የሚሻለን? እሺ እንደኔ እንግዲህ ለሀብታሙን አዋራውና እንዲያናግራት ንገረው። እስቲ እሺ ካለኝ ሞክራለሁ። ኮማንደሩ ባል እየጠበቀኝ ነው። ተሰናብቻት ልሂድ እኔ። በቃ እሺ፣ ሰላም። ቻው። አሁን ምንድን ነው የምናደርገው? ሀብትሽ! ሀብትሽ! ቶሎ በል ፍርድ ቤት እንሂድ እንጂ። ዜድ፣ ከዛ በፊት ልነግርሽ የምፈልገው ነገር አለ። ስመጣ ይደርሳልና እንሂድ። ዜድ፣ አንድ ደቂቃ ብቻ አዳምጪኝ። እኔ ፍርድ ቤት ሄጄ ልጄ ለምን እንደገደለቻት መስማት እፈልጋለሁ። ዜድ፣ አንድ አዳምጪኝ አልኩሽ እኮ። ማለቴ ፍርድ ቤት ስትሄጂ ሁሉ ነገር አዲስ እንዳይሆንብሽ ነው። ጤነኛ አይደለህም እንዴ? ምንድን ነው የምትቀብጣጥረው? ማለቴ ከአየሉ ጋር ማለት በስህተት ደራሲ መድገም አልፈልግም። ማለት ይቅርታ አድርጊልኝ፣ በስህተት የተፈጠረ ነገር ነው። አሁንም በጣም ነው የማፈቅርሽ። እባክሽ ይቅርታ አድርጊልኝ። መጀመሪያም የሆነ ነገር እንዳለ ታውቆ ነበር። አንተ ምን አይነት ውዳቂ ነው?
ሁን ብዬ አይደለም አቀጣሚ ተፈጠረ ነገር ነው አልኩሽ እኮ ዘበል አሁን ማፈቀደው ዘበል ዘበል አንተ ውዳቂ ክስክስ ነህ ትረጂ ሞክ ልጅ እባክሽ አንዴ ቃደው ልጅ ልጅ እባክሽ አንዴ ቃብቻስ እባክሽ እባክሽ አንዴ ቃብቻስ ተሽል ልጅ አንተ አረመኔ ጨካኝ ነህ ለካንተ ፊት ፈታሁት ነው የኔ ምስኪን ልጅ ገደለችብኝ ዜድ የተፈጠረ ስህተት ነው አልኩሽ እኮ እባክሽ ዜድ ትረጂ ሞክሪ ባንተ ስህተት የኔ ትንሽ ይዋል ልጅ አጣሁት እሺ ባንተ ስህተት ምክንያት ልጅን አጣሁት ልጅን ያሳጣኸኝ እኮ ተሰስቼ ነው ትላለህ እንዴ እሺ ይግባኝ ጠይቃለሁ አንተ ጠይቅ እኔ አልጠይቅም ዜድ እባክሽ አዳምጪ እባክሽ ዜድ ተባክሽ ከተለይ ልጅን አትይዝ ዜድ አዲስ አበባ እያለቀሰች ነው። ያየችውን ነገር ማመን ተስኗት እንባዋን እንደ ጎርፍ እያፈሰሰች ነው። ነገሩ እንዲህ ነው። ባንዲት ጠዋት ወላጆች ልጆቻቸውን ተሰናብተው ለሞግዚታቸው አደራ ሰጥተው ወደ ስራቸው ወጡ። ታዲያ በግምት ከረፋዱ 6 ሰዓት ላይ ሰራተኛዋ ልጃቸውን ገላ ተጠፋለች። እናት ልቧ ነግሯ ስትሮጥ ብትመጣም ስትደርስላት የ6 አመቷ ልጇ መሬት ተዘርግታለች። የልጇ መሞት ያላሳመናት እናት እየጮች ወደ መሬት ትዘረጋለች። ጎረቤቶች ቢደርሱም ባዩት ነገር አዘን ውስጥ ገቡ። ለሁለት ሳምንታት ስትፈለግ የቆየችው ይህች ሰራተኛ አየሉ በፖሊስ ከፍተኛ ጥረትና በህዝብ ጥቆማ በትያዘም የፍርድ ቤት ውሳኔ ዛሬ ረፋዱ 3 ሰዓት ከ30 ላይ ውሳኔ አስተላልፈዋል። በ10 አመት ጽኑ እስራት ተፈርዶባት በዚህ ህዝቡ ቁጣውን እየገለጸ ይገኛል። ፍትህ ከየት አለ? ፍትህ ለሚዛን ነው ወይንስ ለሚለካው? ፍትህ ለህፃናት የሚሉ ድምጾች እየተስተጋቡ ፍርድ ቤቱን ወረውታል። አንቺ ደካማ ሴት አይደለሽም። ያምሮትን ፍትህ ታገኛለች። እባክሽ ጠንካራውኝ ክፈችልኝ። ጠንካራ ጠንካራ ነው ያልሽው? ምን ያጠንክረኝ? የገዛ ባሌ፣ የልጅ አባት፣ ሰራተኛ፣ የጋመተኛ ቱን ላስብ ወይስ ልጄ እንደተገደለች ላስብ? የቱን ላስብ? ምኑ ነው የሚያጠነክረኝ? የአንድ ቀን ስህተት ነው ዘሪቱዬ፣ የአንድ ቀን ስህተት እኮ ነው። እሱ ሊናው ይወቅሰዋል። እባክሽ ክፈችልኝ። ከበሩ ጋር ዞር በይ በእናትሽ ዘሪትዬ። አይ እኔ ቅጣቴን አገኛለሁ። ከዚህ በኋላ የአምሮቴ ብቻዋን መሆን የለባትም። እኔ ቅጣቴ ማግኘት አለብኝ። ዘሪቱ ምን ልታደርጊ ነው? ምንም አላደርግም፣ ምንም አላደርግም፣ ምንም አላደርግም፣ ምንም አላደርግም። ምንም አደራ ምልሽ ነገር የለኝም። እሺ፣ ለሁሉም ነገር አመሰግናለሁ። ክፈችልኝ ዘሪቱ። ተመስገን
ዚዲ እባክሽ ትንሽ ቢ እባክሽ ባንድ ቀን ስትት እኔንም ቤተሰቤንም ያሉን ማጥስት እንደሚከተል መቻወኩኝና ምን አይነት ነገር ውስጥ ላይ ገብቶት ልጄ ነው አምጣልኝ ያምን ሆቴል ነው የምፈልገው ልጄ ነው አምጣልኝ ዚዲ እሺ ኬት ላምጣት ያብሮትን ኬት ላምጣት ዚዲ እባክህ ፈጣሪው እባክህ ጉዳችን ምን ይሻለናል? ሀብትሽ ያንተ ተረጋጋ በቃ እሺ። ምን ማድረግ እንዳለብኝ አላውቅም ሰላምዬ። ዘወትር ጠዋት ማታ ጥያቄ አምሮትን አምጣልኝ ነው። እኔ ባበዴ ነው ዘንድሮ ምን እንደሚሻለኝ አላውቅም። ለትንሽ ጊዜ ነው ህመሙ ነው እንደዚህ የሚያነጫንጫት። ይልቁንስ ተነሳና ፍርድ ቤት ሂድ። ዛሬ ይግባኝ ችሎታል። ለምንድን ነው የሚሄደው? በነጻ ሲያሰናብቷት ቆሜ ለማየት ነው የሚሄደው? እመነኝ ይፈረድባታል። በነጻ አትለቀቅ። ወዴትም አልሄድም። ወዴትም አልሄድም። ዚዲ እስቲ ትንሽ ቀመጭ ትንሽ ብቻ። ሰላም እየታየ ተናትሽ። ሰላም አንድ ሁለት ኩርሻም ቢሆን እህል እኮ አልቀመሽም ምንም ነገር ትጎጃለሽ። በዚህ ጻ ላይ በደረሰው ግፍ የኢትዮጵያ ልጅ ሙሉ ነው ያስቆጣው። ይሄንንም ሚዲያም ራሱ ይሄን ሽፋን አርጎታል። የሚዲያ ሽፋን ደግሞ ለፍርድ ቤቱ ትልቅ ተጽዕኖ ይፈጥርበታል። ኢንሻአላህ እስቲ ካላ ጋር ሁሉም ይቀናን ይሆናል። አይዞ የኢትዮጵያ ህዝብ ጸሎት ይትዱ። ያምሩትና በሷ አድሚ ያሉ ህፃናት በሙሉ ሁሉም ፍርዳቸውን ያገኛሉ። እስቲ ለማንኛውም የፍርድ ቤት ውሳኔውን እንስማ። አይዞ እመኝን ጓደኛዬ፣ ዛሬ ምስራችን ሰማለን። እሺ ያቺ ነፍሰ ገዳይ የእጇን ይሰጣታል። የአምሮቴን ነፍስ ባንመልሶ ግን የእጇን ታገኛለች። እግዚአብሔርም ዝም አይልም። እንዳታለቅሽ እሺ ጓደኛዬ። ለእሷ ይለቀስላት፣ እሷ ታልቅስ። የፈገግታሽ ቀን ናት ዛሬ። በጭራሽ እንዳታለቅሽ፣ ጠንካራ ለመሞክር እሺ። እሺ ጓደኛዬ፣ አይዞሽ የእጇን ታገኛለች። ሀብትሽ ምንድነው? ሳለ ወንድም እንኳን ደስ አለ። የላምሮት ደም በከንቱ ፈሶ አልቀረም። ያኔ የምትፈርድ ፈርድባታል። እንዴት ደስ ይላል! በእናት ቀፈኝ ወንድም። የእውነት ነው? አዎ የምሬን ነው ስልህ፣ ህዝቡ ሁሉ ላምሮት የኛም ልጅ ነች በማለት የባለፈውን ፍርድ ቀልብሰነዋል። እንኳን ደስ አለ ወንድም። ቀፈኝ ተመስገን። አየህ ዜድዬ፣ የልጃችን ደም በከንቱ አልቀረም። የአምሮተኛ ልጅ ብቻ አልነበረችም፣ የኢትዮጵያን ሁሉ ልጅ ነበረች። እውነት ነው፣ እውነት ነው ዜድዬ። አሁን ልጃችን ደስ እንዲላት ፈገግ በይሽ። ተመስገን ጌቴ፣ ተመስገን፣ ተመስገን። የአምሮትን ልጆች ስታይ የሚሰማሽን ስሜት ማወቅ ፈልጋለሁ። የአምሮት የወለደች አይደል? ሊያም ብዙ ልጆች ነው። እኔ ቀይሬ ልምጣ፣ እስከዛ ሰውን አግዣት። Probably something.
እናንተ እኮ በታይቁ ነው። እኔ እኮ ያዩት ቅድም እዚህ ጋር ቆሞ እንዴት እንዳለፈኝ ባቀረበ። አንቺ በታይቁ እኮ አረ እኮ እጭነ ተረውን ሳቅ እንዴት እንዳለፈኝ ያቀረበ። ደሞ እኔ ሲወርቅ እኮ ነው ያሳቀኝ። እንደዚህ ታውዳደክ አውራው ዘፍቆ ያለ እንዴት እንዳሳቀኝ። ደሞ እኮ ይሄ እንቁምና ምን ይያልኳል ደሞ ደረጎላችሁ ሰው ከደቀ በኋላ ያሉን ቃሉ ደኩም ስተያላል ማለት ነው። ይነሳ ሲል ያሳያል። ይማርጥሩ ነበር። አትምን እኮ ታይም ይዘበረ በቃጣ ማሪፍ ኩም ይዳ ነው። ሰው ምንስ ታረጋለኛ እኮ ነው። ታረስቱ ምቆም አቋቋም ደማ ይታ ይሆነ በጠረባ እንደዛ ደሙ ላለም አልደኩም ታብ ሲነሳ ምናምን አሰሰው ያልኳት እሱ ደሙ ሲሽት እዚህ ግን የሚያስመስል ነገር እግዚአብሔር ስሙ የተመሰገነ ይሁን። ያምሮትን በእናጣትም ከእግዚአብሔር በታች እንዳለሽ ባወቀን ጊዜ ተጽናናን። በችግራችን በሐዘናችን ወቅት የኢትዮጵያ ሕዝብ ድምጽ ስለሆነ ዛሬን ተሰብስበን ያለፈውን ረስተን እየሳቀን እየተጫወትን ነው። ያምሮትን በአካል ብትለየንም በመንፈስ አብራናት። ሕፃናት ማሳደጊያ ከፍተን በስማ ብዙ ያምሮቶችን እያገኘን ደስ አለን። ዘሪቱ ከብዙ ጊዜ በኋላ መሳቅ መጫወት ለምዳለች። ሁሉንም ልጆች ያምሮት እያለች ትጫወታለች። ያምሮት የህፃናት ማሳደጊያ ቤተሰቦች ጓደኞች ስለሆናችሁ እድሜና ጤና ይስጣችሁ። በብዙ ሳቅ በብዙ ደስታ ያገናኛል።